How are you? Ebaki. Ebaki. Inezi Adamauch. Adamauch. Ya wujubinya watch. Inessa. Yihit. Inessa. Hakmosh minalush. Inessa. Cancer. Maatsellay. Naitoleblesh. Kabir. Nay. Yaji ndezi. Mami. አሁን ባልጸልይ ያው በጌታ ፍ ያላቻስ መሞት ብቻ ነው ልቦ ያወገ አይምሮ ያወገ ሞት ብቻ ያጂ እንደዚህ ከዚህ ተነሰው አዳማ ከዚህ ተነሰው 40 ምንጭ ገባው ልጅሽን አያው ህይወትሽን አያው ኑሮሽን አያው ወደ ዋና ሳበል መለስ አንድ አሜን ሁለት አሜን ሶስት አሜን አሁን ጉባኤ አቋርጭና ሂጂ ሲቴጂ ምትባዩ ባንቺ ላይ ካንሰር አሜን ደስ ያለው ደገና ጉባኤ ለጌታ ክብር ለታጭባ ሃሌሉያ አሜን የተበላሸ ኩላሊት ያየው ነኝ የተበላሸ ኩላሊት ያየው ማቺ ታኮራጂነ ተከ ኢላ ቁሚ ናይ ቁሚ ያጂ ለዚህ ቆሚ አንዴ የሐኪም ቤት አዋጅ እያንቺ ነው ቀጥሮ አለሽ በደንብ ናይ ተለው ብለሽ ወዚህ አሁን እንድና የምትይኝ ሁለት ተዳርስ ኩላለ ሰዎች አንድ መዝገቡን ሶስተኛ ክሱን አራተኛ የበስቦች ጉዳይ ሁሉ አልቆ ልክ የዛሬ 15 ቀን ተወስኖ አልቆ ተፈጽሞ ያልቆ አዋጅ ይዘሽ ለምዝጋና ተቆም ያለሽ ክብር ወጀሊዛንተ ስትመረኝ ለራሴ አላማ ስትለየኝ መልካምነቴን ያን ጊዜ አየሁ እንኳን አየኸኝ ባንተ ወጋየሁኝ መልካምነቴን ያን ጊዜ አየሁ እንኳን አየኸኝ ባንተ ወጋየሁኝ አንተ ለኔ መልካም ነለኔ ለኔ አንተ ለኔ መልካም ነለኔ ለኔ Hallelujah. Na. እሺ አንዴ አይንን ጨፍን። በጣም በውዘ ይገርመኝ ነገር እኔ አሁን አባይ ነኝ ማየው። ግን በጌታ መንፈስ አየው። የቅርብ ጓደኛ መጥቶ ጫፍ ላይ ቆፍሮ አስቀምጧል። አሁን ለውዘ ወንድ በስ ይጸልይ ልብ በብጸልይ ትምቱ ልክ አይደለም። ጉበት ይብልክ አይደለም። ጌታ ቦታውን አሳየኝ። አሁን ደግሞ ለዚህ ወደ ቤቱ ሄደኩ ስራ ቦታ አያ ጓደኛ አያ እጁን አያ አላማው ሊንገራቸው እጁ ይግሩ ነገሩ እንዲበላሽ ደሞ ከጥሎ ነገ ጧት ቁርስ ከሰል ሊበላ አስቧል ሊያመጣ ያለው ጉዳይ አለ የመጨረሻ ቀን ዛሬ እዚህ ቦታ መጥቷል ቆይ አንዴ አይኔን ከፈትስቲ እንዴት ነህ ኢሊ ዘብሪ ጌታ ካንተ ጋር ነው አሜን ያንተ ስራ ምንድነው ሽመና ምን አልከኝ ሽመና ጉባኤ ለጌታ ደገና ለጌታ ደገና አለልታ ጭብጨባ አለ ወይስ ቢሮ ቢል ነብይ ነኝ ቢል ፓስተር ነኝ ቢል ትምብቱ ልክ አይደለም አሁን ስም ያቆጭ ነው አይደለም ሌላ ሁሉ ሰው ያቀ እቺን ያሳየ ጌታ ከሆነ ያም ያሳየን ጌታ ነው ግማሽ ትምብት የለም ነገ ሁሉ አይቻለሁ ጌታ መልካም አይደለም ያው በጌታ ፍቶኝ ነው የምናገረው እሺ በኔ ላይ አይሰራም ብርሲ በኔ ላይ አይሰራ ልጸልላችሁ ማንንም ምንም ቢያሰራ ባንተ ላይ አይሰራ አሜን በቤቴ አይሰራ በልጆቼ አይሰራ በትዳሪ አይሰራ በስራ ቦታ አይሰራ ምርኮቹ ይመለሳል አሜን እሺ ጅና ወዛ በኔ ላይ አይሰራ በኔ ላይ አይሰራ ጋታ ሰዎች ምንድነው ማየው ምንድነው ስር ነቀል ለውጥ በህይወታችሁ ይሆናል አሜን ሙሉ ፈውስ ይሆናል አሜን ናዚ በዚህ ሩትና እዛጋ እጅ የተሰብሮ ልጅ ሀምጡ እሱ ልጅ የተሰብረ እጅ የተሰብረ ሀምጩ ቶሎ በይ አሳልፉ ወደዚህ ጉባኤ ለጌታ ክብር ያመጣል ሀለልታ ጭብጨባለው ሰው አለ ወይ ሃሌሉያ ላንቺ ጽንስሽ ላይ ምንድን ነው ማለት አንድ ቁም እስቲ አዎ ናይ ቶሎ ብለሽ ምንም አበበ
አበበ ባለቤት ነው የሱ አባት ነው የሱ አባት ፎቶ አለሽ የት ነው አበበ አሁን አበበ ወደ እንጃ ማለት ያው አዲስ አበባ ውስጥ ነው ያለው ያውልሽ በፊታችሁ ያቆመ ጌታ ነው ማለት ይሄ እጅ ይቆረጣል አባጁ አባጁ ይሄ ነው የሚሆነው ጌታ አባቱን አሳየኝ ያለው ጉዳዮችን አሳየኝ ይሄ ልጅ ይሄ እጅ አሁን ውስጥ ያለው ሁሉ አይቼ ያለሁ ከላይ ብቻ ያለ ጌታ ግን መልካም አይደለም አሁን ከዚህ ስንት ረጅም ወፍራም ቆንጆ ሰው እያለ እናቱን ሳይሆን ጌታ ይሄ ነው ያሳየኝ አባቱን አሳየኝ ይሄን ልጅ ጌታ መርጫለሁ አለኝ አሜን ደስ ያለው ለጌታ ሲጋ አላሞ ይሄ ሳይሆን እጁ ሽባ እንዲሆን እንዲቆረጥ አሁን ጅማይ ነው እሱ ጻን ልጅ ሆነ ጊያው እንዲ ነው የሚሆነው ይሄ ልጅ ከዛሬ ጀምሮ ከላይ ከጸጉሩ ጀምሮ እስከ እግሩ ጫፍ ድረስ ከዚህ በሽታ ብቻ አይደለም ድጋሜ በእንደዚህ አይነት ስቃይ በመከራ ላይገባ ጌታ እግዚአብሔር ይሄን ሰው ይችላል ይችላል ከዚህ በኋላ የዚህ ልጅ እግሩ ማይነካ እጁ ማይነካ ከላይ ከጸጉር ጀምሮ እስከ እግሩ ድረስ ሙሉ ፈውስ ሙሉ ሰላም አሜን በዚህ እጅ ማይክ ትይዛለህ አሜን ባይብል ትይዛለህ አሜን ታገለግላለህ አሜን ሃም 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 ይተቀበልልህ አንሳና ኢየሱስ አይልም ኢየሱስ እስኪ ኢየሱስ በልሰነ ኢየሱስ የት ነው ቤትሽ ሁለት የደም ካንሰር አለብሽ አሉሽ እዚህ ቦታ ያቆመ ጌታ ነው ማለትሽ ይሄ ደም ካንሰር ካንቺ ተነሳ ይሄ ካንሰር ካንቺ ተነሳ አረ ደስ ያለው ሰው አለ ወይ ቹክ ቹክ እቺ ልጅ ተቃጠለች እጇ እሳት ሆነ እግሯ እሳት ሆነ እንቅልፍ የለም መብራት የለም መጣት የለም ሰላም የለም ተረበሸች አንተ ባሏነ ተጨነከ አይደለም ሰላም አጣች አይደለም ማሚ ይሁልሽ አራት ወር እዚህ ቦታ ላይ ይሁላችሁ እዚህ ቦታ ያቆመ ጌታ ነው ማለትችሁ ከሶስት ደቂቃ በኋላ ካንሰር ምልክት ቢኖር ደስ ያለው ጌታ ጠላቱ የተቀጣ ጠላቱ የተቀጣ ቀኝ ከፋርግና ከዛሬ ጀምሮ ዛሬ ጀምሮ ዲገሙ ከዛሬ ጀምሮ ከዛሬ ጀምሮ ግን ተመሰክራላችሁ አዎ እኔ የማውራ አንድ ሰው ሆንኩ እንጂ እየሰራ ያለው የእግዚአብሔር መንፈስ እዚም እየሰራ ነው አሜን እዚም እየሰራ ነው አሜን እዚም እየሰራ ነው አሜን እዛም እየሰራ ነው አሜን ዛሬ የምስራች የምታቁ የማታቁ የተኛው ቋጥሮ ዛሬ ማታ ይፈታል ይፈታል ዛሬ ማታ ይፈታል ይፈታል እንደመጣችሁ ነዛው አትመለሱ አሜን ታሪካችሁ ይቀየራል ይቀየራል ሂዳችሁ ይከፈራል አሜን ስማችሁ ተቀየረ አሜን ምርኮ ተመለሰ ተመለሰ እዚህ ነገር ይቀየራል ነገር ይቀየራል በኢየሱስ ነገሮቻችሁ ሁሉ ይቀየራል አሜን ደስታችሁ ሙሉ ይሆናል ይሆናል ኢየሱስ ጌታ ነው አሜን ቁጭ ብለህ ሰንደ ናይ ሰላም በይ እንኳን ደስ አለሽ ይሄው ሩጭ ያልኳታ ሆነ እሷ ታስፋ ቆርጣ ባለች በዛ እንኳን ደስ አለሽ ሩድሰን እኔ እንቅልፍ ጋጣው ሰላም በይ ቆይ ቆይ ታይ ቆይ ታይ ልጅ ሞተብሽ ልጅ ሞተብኝ አይዞሽ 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 ዛሬ አንቺ እንዳገኘሽ ልጅሽን ባገኘ አይሞትም ነበር ሰይጣን መጥፎ አይደለ ይሄው በጌታ ፊት እኔ ሰው በዚህ አይን አሁን አማያው አላቃት እሱ አሁን አይመጣው ጌታ ወሰደኝ በዛሬ ቀን የሰራዊት ጌታ እግዚአብሔር በሶ ጣልቃ ባይገባ ኖሮ አሜን ጌታ መልካም አይደለም እኔ ኮያ ላይ ጌታ ከሳምንት በኋላ አይደለም ያለኝ ከሁለት ቀን በኋላ አይደለም በኋላ ማታም አይደለም ያለኝ አሁን እዚያ ቀድም ነጠላ እንድሳነሳ በሽታው ሲነሳ አየሁ አሜን እስቲ አሜን አሜን ይጸልላችሁ ነገቷ ሲትዩ የቤታቹ ትልቁ ድንጋይ ተንከባለለዋል አሜን ከህይወቴ ተንከባለለዋል አሜን ከኑሮ ተንከባለለዋል አሜን ደስታችሁ ሙሉ ይሆናል ይሆናል ኢየሱስ ጌታ ነው አሜን እንኳን ደስ አለሽ አሜን